ማውጣት መውረዷለ ኔ ነው ምን አለ ለኔ ማቱ ነው ተው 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 ሙቤን ሙቤን እንዴ ተው እንጂ እንደዚህ አሳስተው እንዴ አረ ተው ደስ አይልም እንዴት ናችሁልኝ ውዴ ቻናል የቤተሰቦች ሰላማችሁ ይብዛልኝ ዛሬ በአዲስ ቪዲዮ ተከስተናል ደስ የሚል ነገር ነው ይጅላችሁ የቀረብኩት ትናንትና ዛሬ ሙሉ ቀን ሲወራ የነበረ ነገር አለ ከትናንት ከሰዓት በኋላ ና አሁን ላይ ዛሬ ላይ ማለት ነው ሙሉ ቀን በጣም ብዙ ነገር እየተባለ እየተወራ ነው ያለው ሲጀመር ሶሻል ሚዲያ ላይ የማይወራ ነገር የለም ና ፍቅርም የሆነ ቪዲዮ ሰርታ ነበረ በዛ ምክንያት አብርሽን የማያውቅ ሰው ሰው የማይሰድበው ሰው ስደሱ የማያወራ ሰው ሀሳብ የማይሰጥ ሰው የለም ግን እንደምታዩቸው እንግዲህ አብርሽና ሩታ ፍቅር በፍቅር ሆነው በቃ ፍቅራቸውን እያጣጣሙ ልክ እንደ ወይን ፍቅራቸው እንደ ወይን የሆነ ነው ወይን እንግዲህ ለምታውቁ ሰዎች የሆነ ጊዜው እየሄደ ብዙ በቆየ ቁጥር እየጣፈጠ እየጣፈጠ ጣሙ እየጨመረ አደለም ሄደው አብርሽ እና የሮታ ፍቅርም ልክ እንደዛው ማለት ነው እና ያለው ነገር ይሄ ነው እና በትናንትናው ሀሳብ ደግሞ እኔ እዚህ ጋር ሀሳብ ስሰጣችሁ ምንድን ነው ፍቅር ወጣት ተናግራለች እያለቀሰችንቧ እየተናነቃት ሰዎች እያስፈራሯት እንደሆኑ የኢትዮፕ እንድትሰራ አልፈቅድም እንዳሏት ወይም ደግሞ እንደከለከሏት ካሜራ ሁሉ እስከ መቀማት ቪዲዮሉ አትሰሬም እስከ መባል ደርሻለው ብላ እያለቀሰች ነበረ አብዛኛውን ሰው በቃ ዘጠና ዘጠኝ ፐርሰንት ማለት ትችላላችሁ አይኑን ጆሮውን ሁሉ ነገር ያዞረው ወደ አብርሽ ነው አብርሽ ይኸው የራሱን ሄድ ጀምሯል በራሱ ደስታ በራሱ አለም ውስጥ ነው ያለው ተውትና ፍቅር እውነት አለኝ ብላለች እውነቱን ደግሞ አልተናገረችም ካልተናገረች እንደዚህ እንደዚህ ነው ብላ ካላወጣች እኛ ምንም ነገር ልንረዳት አንችልም የሆነ ማገናዘብ ምንድነው ብቻ ነገሮችን በማመዛዘን ለማየት እሷም እውነቱን ብትናገር ጥሩ ነው ግን እኔ አብርሽ በቃ ከፍቅር ጋር ተለያዩ ተለያዩ ከዛ በኋላ ግን ስለ ፍቅር መጥፎ ነገር ሲያወራ አልሰማውም ግን ያው ሽማግሌ ልክ ያለው እንድትመጣ እንድትታረቀኝ እንደገና ደግሞ አብረን አትጅ ብያት ነበር ምናምን ብቻ እንደዚህ ነገሮች ብሎ ነበረ እሷ ደግሞ ውሸት ነው ብላለች ፍቅር ማለት ነው እና እዚህ ጋር ሁለቱን እየተናገረች ስላልሆነ እኛ እዚህ ጋር ምንም አብርሽ ነው ብለን አብርሽ ላይ የምንለጥፈው ነገር የለም ስነ ይኖራችሁ ማለት ነው እና በዚሁ አጋጣሚ ደግሞ የአብርሽ አድናቂዎች አሏችሁ የሩታና የአብርሽ አድናቂዎች ግሩፕ ፈጥራችሁ ፍቅርን የምትሳደቡ ልጆች አላችሁ እራፉ እራፉ ስነ ስርዓት ይኖራችሁ ሲጀመር እናንተ አብርሽን የምታውቁት በሚዲያ ነው ፍቅር ደግሞ የምታውቀው በአካል ነው አብረው ብዙ የፍቅር ጊዜያቶችን አሳልፈዋል ስለዚህ በቃ መላየት መጣና የመላየት ነገር መጣ ተለያይተዋል እሱም የራሱን ህይወት የሚያምር ህይወት ጀምሯል ደስ የሚል ፍቅር ውስጥ ነው ያለው እኛ ዋናው ነገር እሱን ደስታ ማየት ነው የምፈልገው እሷን በቃ ደስተኛ እንደሆነች ለእሱ ደስታ ገልጻለት የራሷን ዩቲብ ቻናል ከፍታ በራሷ አለም ውስጥ በራሱ ስራ ነው የመጣቸው እና ወደ ዛሬው ሀሳብ የተመጣላችሁ አብርሽን የምትሳደቡ ሰዎች ስላየው ነው ተውረፉ በቃ እሷ ምንም ነገር እየተናገረ አይደለም በቃ እዚህ ጋር ምንም አይነት ነገር ይሁን ምንም ይሁን አብርሽን መናገር የለብንም ሩታንም እንደዛው ፍቅርም ምንም አይነት ጥፋት የለባትም እዛ ጋ እንግዲህ ሁለታቸው የተለያዩበት ምክንያት መቼም የሆነ ችግር ስላለ ነው አደለ ሁለቱ የተለያዩ እና ፍቅር ያንን ችግር ደግሞ የግድለኛ ውጥቶ መናገር ግዴታ የለባቸውም በቃ አብሮ መሆን ስላልቻሉ ተለያይተዋል ተለያይተዋል አለቀ በቃ እና ድጋሚ የሚመለስበት ነገር የለም እሱ አሁን የራሱን ጀምሯል ማለት ነው እና ብዙ የምትሳደቡ ልጆች ስላላችሁ ፍቅርንም ታዋት በእናታቸው አታስለቅሷትም የማርያምን ነገበኛ በእኛ ብላችሁ አስቡ ዛሬ አንድን ሰውን ስንበድል ስንጎዳ ያን ሰው ላይ ስንፈርድ ትልቅ ፍርድ ስንሰጥ ነገ ከኛ ላይ በቃ እውነት ይዘን እንኳን የሚፈርድብን ሰው ብዙ ነው የሚሆነው ስለዚህ ነገ በእኔ ብላችሁ አስቡላችኋለውኝ ወደ ዛሬው ስመጣላችሁ እኔ ግን ማለት ነው ሙቤ ማለት ነው ሙቤ ሲኖርና ሳይኖር አይታችኋቸኋል ፍቅርንና ኖ ይቅርታ አብርሽና ሩታን አይታችኋቸዋል እግዚአብሔርን በቃ ሙቤ ሲኖር ሁሉ ነገር ሙሉ ነው በቃ ጨዋታ አዋቂ ነው በቃ እኔ እንጃ ደስ ይለኛል ሙቤ እና ዛሬ ተባብሯታል ሩታን ና በሚገርም ሁኔታ ነው በቃ ቀለል ያለ ድግስ ያልበዛበት የተጋነነ መጠጥ ምን ምን የሌለው በቃ አነስ ያለች ኬክ የምታምር ኬክ አስጋግረው እንግዲህ በሚገርም ሁኔታ የአብርሽን ልደት አክብረውላታል ማለት ነው ለመጀመሪያ ጊዜ ሩታ አብርሽን ሰርፕራይዝ ስታደርገው እና የሚገርም ሰርፕራይዝ ነው አንዳንዴ አንዳንድ ሰርፕራይዞች የሆነ የማይረሱ ይሆናሉ ማለት አሁን በውሃን ያበሰበሰችው እንዳለ ሙሉ ሰውነት ወይኔ ሀይሚ ራሱ ትቀሰቅሷ አልነሳም ብሏት ነበረ በግድ ነው ያስወጣችውና ከወጣ በኋላ ሰው እየፈለገ ነው ምናም ብለው በዚህ መልኩ እንግዲህ ውሃ በውሃ አድርገውት መጨረሻውን ወዶታል ያው እንደውም የፈራው ፕራንክ ቢሆን ሀይሚን ጣላሽ ነበር እያላት ነበረ ፕራንክ አይደለም ያው ሰርፕራይዝ ተደርጓል እንደዚህ ተደርግ ያላቅም ሰርፕራይዝ የልደቴ ቀን በቃ መቼም ማረሳው የልደት ቀን ነው ያከበራችሁልኝ አመሰግናለሁ ብሏል ና በእርግጥ ከዚህ በፊትም ካስታወሳችሁ ከፍቅር ጋር የነበረ ጊዜ እህቱ እና ፍቅር ሆነው እንደዚህ የሆነ ፎቅ ላይ የሆነ ጅምር ህንፃ ላይ ነበር እዛ ቀጥረውት ልክ በቃ ወደ ላይ ሲወጣ ውሃ ባልዲ ውሃ ሙሉ አንድ ባልዲ ነበር የደፉበት እና ያኔ ራስ በጣም የሚገርም ነበረ እና ያው እንግዲህ ትዝታውኑ አልፏልኝ እኔ ፍቅርን ያለ ማለት በጣም በትክክል በ በደንብ ማቃቸው ኔ አብርሽና ፍቅር የነበሩ ጊዜ ነው ለሁለት ነው አብርሽ እኔ ብቻውን ሲሰራ ሳይሆን ከፍቅር ጋር መስራት ከጀመሩ በኋላ ስለማቀው ነው አብርሽን ና ያለውን ነገር ለዛ ነው ከፍቅር ጋር እና እኔ ለሁለቱም ጥላቻ የለብኝም ሲጀምር ፍቅርም የራሷ እንትን አላት ሩታም የራሷ አላት። ስለዚህ ሁለቱም አላመሳስላቸውም ግን የየራሳቸው ደስ የሚል ነገር አላቸው እላቸዋለኝ ሩታ ዛሬ አሪፍ ነገር ነው ያደረግሽው ሙቤ ሁሌ አውሯችሁ ቢሰራ እኔ ደስ ይለኛል ሀይሚ ኤፊም አለ ውሀ እንግዲህ ብስ ብስ አድርገውት እንዴት እንደ እንደተንቀጠቀጠ እና ሩታ ሩታን ነበር ለነገሩ ሩታንም ተዘፍዝፋለች በደንብ ነው በውሃ ያበሰበሷትና ያኔ ጋሽዬ እየጋ ስትሄድ እንደዚህ ደፍታዎቾባት ቢሆኑ ኑሩ ውሃውን አሰባችሁታል ንቅት ንቅት ቅት ብላ ሄዳ ሰላም ትላው ፍርሃቷ ሁሉ ላብላ ያረጋትን ያረጋት ፍራቷ ለቆ ጋሽዬ ኔዳ ተተዋወቀ ነበር እና በዚህ አጋጣሚ ትዝ ብሎኝ ነው እና እስከ ዛሬ እየሳኩ ነው ግን ሁለት ለመናገር አሯሯ አደነጋገጧ አወራሯ አቋቋሟ አቀማመጧ በቃ እያንዳንዷን እንትኗን እያየዋት ነበር እና ስቲል ብቻይን ቁጭ ስለሰቃለኝ የምር ቪዲዮን ሳይ ተመልሼ ማለት ነው እና ያኔ አብርሽ እምብኝ ብላ ፈርታ ስትሮጥ እንደዚህ ማድረግ ነበረ ይሄንን ውሃ አምጥተ አንድ ባልዲ ውሃ ከላዩ ላይ ብትለቅባት በቃ ፍራሱ ጭንቀቱ ስጋቱ ምኑ ብርድ ነው ትንሽ ቢያንቀጠቅጣት እሱም ያው ብርድ ነው ተብሎ ይታለፍ ነበረና ኬዳ ቶሎ ትተዋወቀው ነበረ ብዙዎቻችሁን አዝናንታችኋል ብዙዎቻችሁም ደግሞ ተቃውሞም አቅርባቸዋል እንግዲህ ያው እሷ ስለፈራጅ ስላፈረች ነው ብቻ በቀጣይ አሪፍ ነገር እንጠብቃለን ማለት ነው የአብርሽ ልደት እንግዲህ በዚህ መልኩ ተከብሯል ደስ ይላል የእውነት እኔ የልደት ቀን የሚገርማችሁ ነገር በጉጉት ነው የምጠብቀው በጣም በጉጉት እና ያቺ ቀን እስክትመጣ ቀኗን እያንዳንዷን ቀን ቆጥራሉ አመቱ ሙሉና የሆነ ሰው የሆነ ጊፍት ሲሰጣችሁ ለምን ለምን ማስቲካ አይሆንም አሁን ማስቲካ ኖርማል በትንሽ ብር ነው የሚገዛዋ ግን ሀሳቡን ማሰባቸው እራሱ ያችን ቀን ራሱ ያሰው አስሞ ለእናንተ ሀፒ በርዝደ ሲላችሁ የሚሰማውን ስሜት እኔ በጣም ለእኔ ልዩ ስሜት አለው የእናንተም ባል ግን የአብዛኞቻችን ደስ ይለናል ብዬ ስላሰብኩ ነው ሀፒ በርዝደይ ብለናል አብርሽ ብዙ አልፋል ብዙ መንገዶችን ተጉዛል ዛሬ ላይ ደርሰሃል እና መጨረሻ አንድሞ እግዚአብሔር ሙቪ ምድ ሁሌ እናንተ ጋር ይምጣ በቃ ሁሌም ይምጣ ለካ ማዩት እኮ ይሄንን በቃ ይሄንን ተጫዋችነቱን ይሄንን ነገሩን አይታ ነው የወደደችው ያፈቀረችውና ሃይማኖቴን ሁሉ እስከ መቀየር ያለችው ሙቤ በቃ አሸንፏታል በፍቅር እንኳን እሷን በፍቅር ያየ በፍቅር አይን ያየችውኛ ከሩቅ ለምናየው ሙቤ ምርጥ ሰው ነው በቃ እና መዳን ያለም ይጣብቃቹ ፍቅሩን ያብዛላቹ እላለውኝና ፍቅር እንግዲህ የራሷን ነገር ይዛ መጣለች ማለት ነው ማለት እሷን አትስደቧት በእናታችሁ ማንም ሰው ምንም አይሆን በቃ ትክክል ካልሆኑ አይ ትክክል አይደለሽም ብላችሁ ሀሳብ ብቻ ስጡ እንጂ አንቺ ያውቀሽ ነው እያለቀስ ሌዋነሽ እንትን ለማለት ነው አብርሽን ለመረበሽ ነው የምታለቅሽ ምናም እንደ የራሷን ይሄ ስሜታን ውስጥ ያለውን ነገር ማናወቀ ማናየ ምንም ያደረገችው ነገር የለም ሲጀመርኮ መለያየታቸው እኮ ለአብርሽን ብቻ ሳይሆን ለፍቅርም ከባድ ነው ምክንያቱም የጋራ ፍቅር ስለነበራቸው ማለት አንድ ፍቅር ነው የነበራቸው ሁለቱም ማለት ነው እና ምን ላይ ሲመጣ ለሁለቱም ነው የሚከብደው ላችኋለኝ ኤንዌስ በያላችሁበት ሰላማችሁ ይብዛልኝ አብርሽዬ በድጋሚ አብርሽ እያልኩኝ ወይሬ እሩት ታገደለችኝ አብርሽ መልካም ልደት ይሆንል ሙቤ ደግሞ ሁሌ ከእነሱ ጋና እንወዳሃለን ሁላችሁንም እንወዳችኋለን ሀፒ በርዳይ